ሰላም እንዴት አላችሁ ተመልካቾቼ ሜላት ነኝ ዛሬ በድጋሚ በአዲስ የምግብ ስራ መጥቻለሁ ለዛሬ ደግሞ ይዤላችሁ የመጣሁት የዶሮ ዳቦ ነው በጣም ቆንጆ ሆነ የዶሮ ዳቦ እንሰራለን እንዴት ነው የሚሰራ የሚለው ነገር አብረን ያለን አብራችሁ ነው ለዶሮ ዳቦ መስሪያ የሚያስፈልገኝ ግብአት በመጀመሪያ የሳልሳውን ግብአት እናያለን ዶሮ ሽንኩርት ነጭ ሽንኩርት ዘይት በርበሬ ቅቤ መከለሻ ጨው እና ጥቁር አዝሙድ ናቸው በመቀጠል ለሊጡ የሚያስፈልገኝ ግብአት ዱቄት ጨው እንቁላል እና ደረቅ እርሾ ናቸው በመቀጠል ስራዬን ስጀምር እዚህ ጋር አራት ትንሽ ሽንኩርት አዘጋጅቻለሁ ከዛም ሳቴን ለኩስና የከተፍኩትን ሽንኩርት ጨምራለሁ በሽንኩርቱ ውሃ ትንሽ እንዲበስልልኝ እንዲሁ ተዋዋለሁ ከድኜ እንደዚህ በራሱ ውሃ እናበስለዋለን ካጠገቡ ሳንርቅ ማለት ነው እንዳያርብን ከዛም ሽንኩርታችን እንግዲህ እንደዚህ ውሃውን ሲመጥ ተገቢውን ያክል ዘይት እንጨምራለን በጣም ብዙ ዘይት አንጨምርም እንደዚህ ማለት ትክክለኛው ዶሮ ስንሰራ እንደምንሰራው ብዙ ቅቤ ብዙ ዘይት ብዙ ምናምን አናረግም ማለት ነው ይበንዲ እንዳለ እንግዲህ እዚህ ጋር ነጭ ሽንኩርት አለኝ ነጭ ሽንኩርቴንም እንደዚሁ ፈጫለሁ ከዛም ነጭ ሽንኩርቴንም ጨምራለሁ አብሬ ከነጭ ሽንኩርቴ ጋርም ጥብስ አደርገዋለሁ ጣቱን ቀንሼ ገርበብ አድርጌ ዘጋዋለሁ ማለት ነው ከዛም እንግዲህ እዚህ ጋር ያጠብኩት ዶሮ አለ ያስተካከልኩትኝ እሱን እንደምንፈልገው አድርገን እንከትፋለን ከዛም የከተፍኩትን ስጋ እንግዲህ እጨምራለሁ በምትፈልጉት መጠን መክተፍ ትችላላችሁ እናንተ እኔ የደረት ስጋ ነው የተጠቀምኩትኝ እናንተ ደግሞ የታፋም ሊሆን ይችላል ምትወዱትን ወይ ይበጅናል ብላችሁ ያላችሁትን ማድረግ ትችላላችሁ ማለት ነው እንጂ የደረት ብቻ አይደለም የሚሆነው ሁሉም የዶሮ ስጋ የአካል ክፍል ይሆናል ማለት ነው በመቀጠል እንግዲህ በርበሬያችንን ነው የምንጨምረው ልክ በዚህ ሁኔታ እንዳለ ጥቁር አዝሙዳችንን እንደዚህ እንጨምራለን በመቀጠል ጨዋችንን እንጨምራለን እዛ በቃ ማቁላላት መሳታችንን ቀንሰን ልክ በዚህ ሁኔታ እንዳለ አንድ ማንኪያ ቅቤ ጣል አደርጋለሁ ማለት ነው
በርበሬ ያለው ዶሮ እንግዲህ ያለ ቅቤ አይሆንም አይደለ? ለዛ ባይሆን የዳቦ ሊጤ ውስጥ ምንም አይነት ቅባት አልጠቀምም፣ ዘይትም ቅቤም ማለት ነው። ስለዚህ በደንብ አድርገን ባላንስ እናደርጋለን። በመቀጠል እንግዲህ ወጣችን እስከሚቆላልን ድረስ እኛ እዚህ ጋር ዳቦችን እናቦካለን። ከዛም እዚህ ጋር ደረቅ እርሾ አለኝ። ደረቅ እርሾን ጨምራለሁ። በመቀጠል ስኳር አለኝ። ስኳሬን ጨምራለሁ። አብሬ እንደዚህ አማስላለሁ። ከዛ መቀጠል እርሾ ይሰራል አይሰራም የሚለውን ነገር ለማወቅ 10 ደቂቃ ዘግቼ አስቀምጠዋለሁ። እንደዚህ ከድንና እንጠብቀዋለሁ ማለት ነው። እዚህ ጋር ደግሞ ዶሮ ያለ ዶሮዬ ደግሞ እንዳያር እንዲመለስ ቀለስ እያልኩ አማስለዋለሁ። በጣም እሳቱን ቀንሼዋለሁ። ቀንሼ እንደዚህ ማቁላት ይጠበቅብኛል ማለት ነው። አሁን እርሾ ይሰርቶልኛል። ስለዚህ ሊጤና ቦካለሁ። ሊጤን ጨምራለሁ። ከዛም ልክ እንደዚህ መያያዙን ሲያቆም ማለት ነው እንዲናረግና ዘይት ትንሽ ከላይ አድርገን ዘይት አልጨመርም። ሊጥ ውስጥ አይታችኋል፣ እንዳይደርቅብን ብቻ ማለት ነው ዘይት የምናደርገው። ከዛ ቅድም ከደነው በነበረው ላስቲክ ግጥም አድርገን እንከድነዋለን እንደገና ኩፍ እንዲልልን ማለት ነው። ከዛም እዚህ ጋር ዶሮዋችንን እሳቱን በጣም ቀንሼዋለሁ። ብዙ አላማስለውም እንዳይፈካከስብኝ። ከዛም እንደማደርገው መሰላችሁ የመጨረሻ ግብአት መከለሻዬን ጨምርና እንደዚህ እሳቱን ቀንሼ ውሃው እንዲተን ነው የማደርገው። አሁን ትንሽ ለአንድ 2 ደቂቃ እንዲተከተክ አደርጋለሁ። እንዲህ ከመከለሻዬ ጋር ደግሞ ትንሽ እንደዚህ ካንተከተኩት ማለት ነው እሳቴን አጠፋና ሊጡ ኩፍ እስከሚል ድረስ ዶሮዬም እንዲበርድልኝ እንደዚህ ፈቀቅ አደርገዋለሁ ከእሳቱ ላይ። አሁን እንደዚህ ሊጣችን ኩፍ ብሎልናል። ከዛ ወደ መዳመጫችን ላይ ነው የምናደርገው። ትንሽ ዱቄት እናደርግበታለን። በመጋገሪያ ልክ ነው ወረቀት ቆርጬን ያመጣሁት። በኋላ ላይ ለመያዝ እንዳያስቸግር ማለት ነው፣ ለማስገባት ቀላል እንዲሆን። ብዙ መዳመጥ አያስፈልግም፣ በእጅ ማድረግ ይቻላል። ደም ባርገን እንደዚህ ሳብ አድርገን እናስተካክለዋለን። ከዛም የበረደው ሶሳችን አለ። ሶሳችንን እዚህ ጋር
እናደርጋለን መሃል ላይ ስንጠመንለው መሃል ላይ እንዲሆን ማለት ነው። በዚህም እንዲህ እዚህም ከደን እናደርጋለን። እንዳይፈስብን ከዛ በዚህ ጋር እንደዚህ አዙረን እዚህ ጋር አንድ እናድርግ መሰለኝ። እንዲህ አድርገን እንዳወጣብን በደንብ ከዛ ልክ እንደዚህ እንዲያዝ ነው። እዚህ ጋር የመጋገሪያ ሳህን አዘጋጅቻለሁ። በወረቀታችን እንዲያዝ ነው ማለት ነው። ወስደን ቶሎ እንጨምረዋለን። እንግባ በዚህ ከዛ አሁን ለተወሰነ ደቂቃ ኩፍ እስከሚል ድረስ እንጠብቀዋለን። ለአንድ ለ10 ደቂቃ ከዛ በኋላ እንቁላላችን ቀብተን ወደ ኦቨናችን እናስገባለን። አሁን 10 ደቂቃ ሆኖታል። ኩፍ ብሎልኛል ማለት ነው። ወረቀቴን እዚህ ጋር ልቆጥ አስፈልገናል። እዚህ ጋር አንድ እንቁላል አለኝ የመታሁት። ስለዚህ እሱን ቀባቀባ እናደርጋለን የሚያምር ቀለም እንዲኖረው ዳቦአችን። ከዛ በኋላ ከ10 ደቂቃ በፊት የለኮስነው ኦቨን አለን በ180 ዲግሪ ሴልሲየስ ውስጥ እንከታለን ማለት ነው። አሁን በስሎልናል። ከ40 ደቂቃ በኋላ በ180 ዲግሪ ሴልሲየስ ነው የከተትኩት፣ ነግሬያችኋለሁ። ዋው ወይ እንዴት ያምራል! እንዴት አደረግ ነበር እናቴ ዳቦ ሲወጣ መጀመሪያ የምታረገው ነገር ድፎ ዳቦ ሲወጣ እንደዚህ ነው። ድምፁ እንዴት ነው? ነፍቷል አልነፋም ማለት ነው። አሁንም ምን ልክ እንደሷ እንደዚህ ያረፈኝ ነው። ውስጡ ነፍቷል፣ በደንብ ድምፁ ይሰማል። በጣም አሪፍ ነው። እስቲ እናየዋለን ደግሞ ከፍተን። ትንሽ በረድ ይበልና ወደ ዕቃችን እንገለብጠዋለን። አሁን ደግሞ ወደ ዕቃችን ላይ እናስቀምጠዋለን። ደንብ ነው የነፋው። በጣም ቆንጆ ሆኗል። እንግዲህ እናንተ በደንብ አሳርፋችሁት ብትቆርሱት የተሻለ ነው። እኔ ያው ለእናንተ ለማሳየት ስል እና ካለኝ ሰዓት አኳያ አሁን ቆርሷለሁ ማለት ነው። ከሰዓት ካወጣሁትኝ 10 ደቂቃ ነው፣ ብዙ አላቆየሁትም ማለት ነው። ግን ባረፈ ቁጥር ውስጡ ያለው የዶሮ መረቅ ይረጋጋል፣ ቁጭ ማለት ጸባይ ያለው ማለት ነው። አለ እኛውን አንስቼ ጠርዙን አንስቼ
የዶሮ ዳቦዬ እንዴት እንደሆነ እንደዚህ ላሳያችሁ። ታያችኋል። አሁን አያችሁት? እስከነ መረቁ ቁጭ ብሎ ነው የሚሆነው። ድርቅ ያለ አይሆንም። በጣፋጭ በሉት በጣም ለስላሳ ነው። ቆንጆ ነው የሚሆነው። ለምን እኔ ሁሌ ስለምጠቀመው ነው ይሄን እምላችሁ። ታያችኋል። እናንተም እንደምትገምቱ ተስፋ አረጋለሁ። ትኩስ ነው ግን ጀም ሳልቀም ሳይሆንኝ ማለት ክፍተቱን ራሱ አያችሁታል። በዳቦና በዶሮ መሃል ያለው ቢበርድ እንግዲህ አንስቼ ገመጥ አረጌ ያሳያችሁ ነበር። ተቀጠልኩላችሁ። ሽንኩርቱ እንግዲህ እንደዚህ እንዲሆን ነው ማለት ነው። ሽርሚሬ ወይም በቁመት የከተፉትኝ እኔ ተሻለ እንደዚህ ከመረቁ ማስረክሽ ልብላንቺ ምን ልንገራችሁ፣ በጣም አሪፍ ነው። በእውነት ነው የምነግራችሁ። እኔ ይሄንን ዳቦ እኔ ቤት ሰርቼ በልቶት የማይወደው እንዴት አድርገሽ ነው የሰራሽው ብሎ የማይለኝ ሰው የለም። እውነቴን ነው የምላችሁ። እንግዲህ እናንተም በዚህ መልኩ ሰርታችሁ ተጠቀሙ ነው ብዬ የምለው። አውቃለሁ የድፎ ዶሮ እንደሚሰራ፣ ነገር ግን በዚህ መልኩ ቀለል አድርጋችሁ እንግዲህ ከሳንዱች ደግሞ ወጣ ለማለት እንደዚህ ፍጹም ሀበሽኛ የሆነ ፍጹም ሀገርኛ ጣዕም ያለው የዶሮ ዳቦ ሰርታችሁ ብሉ ብዬ እላለሁኝ። እውነቴን ነው የምላችሁ። ቀምሳችሁ እናንተ ብትነግሩ ይሻላል። እኔ ከምነግራችሁ በጣም ነው የሚጣፍጠው። በጣም ቆንጆ ነው፣ ነግሬያችኋለሁ። እንደ ሁሌው የምለው ስሩ፣ ሞክሩ፣ ብሉ ነው። እንግዲህ ለዛሬ ነበረኝ የዶሮ ዳቦ ይሄን ይመስል ነበረ። ለቻናሌ አዲስ ይሆናችሁ ቻናሌን ሰብስክራይብ በማድረግ የቻናሌ ቤተሰብ ሁኑ። የደወል ምልክቷን በመጫን ኦል የምትለዋን ነካ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። የሰራሁትን የዶሮ ዳቦ ተወዳችሁ ላይክ ማድረጋችሁን አትርሱ። በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። ባይ ባይ።